ناپوليونن ود سلطان لمملس جاليو هنا سرتحال تبلو بسرغو يوازي ماسرات لين داله توقت ترسرولال مكتلاق ابهيكو فيلفورت اباتو نورتيل ابيوتينيا يناپوليون جالي بيهونم ارسو دغمو ينوغوسو لولي بمهونو ادمند ادرس يتبالون يادرا دبدابي انددل هونولت وانا قابهيكو مارسيل بالمنورو لاباتو تلكو ينبرو ملئكت بجو غبطوال يالون ميس ارم بسات اندرو جراون يميغا قربت عند زادي متولتال ادمند كسر بتولو يميلقق مهونون فيلفورت قال جبتولتالنا ليليتون بمولو بمارفيا بيتو سيقوي كاهون اوطالو سيل بغوغوت يتتطابق انبر طبقو مالقره وتادروچو ودسو متتو كنبربت مارفيا بيت اوتتوتال وديت يتوسده اندونا كن سكاونا ناوكم أفويتا كفل عرات يقتلال إدمند دانتنا كوميسارو انگدا معرفیاون کفل اندالفو ሁለት ወታደሮች ከኤድመንድ ጎን ቆሙ ወዲያውም ወደ ፍርድ ቤት የሚያስገባው በር ተከፍቶ እጅግ የሚያስፈሩትን ረጅምና ጨለማ የዋጣቸው መተላለፊያዎች ተጓዙ የቬልቮርት አፓርታማ ከፍርድ ቤቱ ጋር የተገናኘ የመሆኑን ያህል ፍርድ ቤቱ እንደገና كسر بيتو غار يتيازن بره بزومة تلالفياوش كالفو بوهالا ادمندنا عجابيوشو بمج ارشاو كأند يبرت برلايسي درسو قوم برو ودياونو تكفتنا اندقبا كجرباو تسكا ادمندهون يتامك انا كباد اير متنفس جمره بيوتو لمجم مرياكسي اسر بيت قبا يومنجي اسر بيتوست بتلي لسو يتسدقشو كفل نتقونا كالل يعليك بمونا فراتو كمك انسون بلاي يفيل فورت يماسنا نياك علاتنا يسدقو تسفا جوروست ياك عجل بيت نبر بزوم سايقوي كأنو مشتو كفلون جلما عوادو بجلماو يتنسا عينو ما يتسيسانو يمسمات جلو تاو جمرا تنشم دمس سيسما مفتاتون يميا بسرلت والتادر يمت علت يمسلو كتك امت بدبوتا بدك قبلو ودبرو يهدنا قومو بقو قوتي عدامت عال دمسو جن ودلل اغطى جاهد نايت افال السوم تملسو برجو مولاي قمت عال بمج ارشا كمشتو عراسات بميهون بتكزي ادمند تسفا بمقورت لاين دال بمتلالفيو اكابابي يرمجا دمس سما رمجاهم السو كتاق قربت كفل سيدرس قومة قرفو تكفتو غزوفو بر اند تبرقده يولد توافوج برهان يتاي جمر عرات وتدروج قبو السيح
إدمند برجمو تنفسو لبو بدس تعدل لك ودني همتاتشو تعدل سيل تأيك فتقن نبلو أو ردات أكابي قون هلاكاتشو عدل لكنا هلاكاتشو ويلورت مهنون مارغاكتو لد لبسو وطات تلك فويتا هونو نبريت سمو مفتاتون التتقاترم ودبرو ليامر حقاتو قراتو وتادروچ كن كمكاكلاچو ادركوتال منجل هاي يسرنيا ماشيغيا قوم ساطن يمسل سرغللا يطبقوال يسرغللاو بر تكفتا ادمند نغرو سايغباونا عندم قال لمناغر انكون فاتا سايغن كوالاو سيغفطرو تسمو يمتاغل فلاغوت انبرو كافتا بوالا سرغللا وست غبطو ሁለት ወታደሮች ከጎናቸው ሁለት ደሞ ከፊት ለፊታቸው አድርገውት አስቀምጡት ግዙፉ ሰረገላ ወደማይታወቀው አቅጣጫ ጉዞን ቀጠለ ድፍኑ ሰረገላ እንደቆመ ኤድመንድ ቢመለከት ወደብ ላይ መድረሳቸውን ተረዳ አንድ የቀረጥ መኮንን በባህሩ ዳርቻ በሰንሰለት አያይዞ ካቆማት ጀልባ ላይ ከራቱ ወታደሮች ጋር ወጣ አንድ ሌላ የፖሊስ መኮንንም ጠርዙ አካባቢ ተቀመጠ ሌሎች አራት ቀዛፊዎች ባለ በሌለ ኃይላቸው እየቀዘፉ የባህሩን ጉዞ ተያያዙት እንዴ ወዴት ነው የምትወስዱኝ ሲል ጠየቀ ኤድመንድ አንደኛውን ወታደር በስክታ ማሽቆለ ናሁን ታውቀው የለ ግን ምንም አይነት መረጃ እንዳንሰጥ ተከልክለናል ወንድሜ ኤድመንድ ሌላል ተናገረም ጸጥ ብሎ በሐሳብ እንደተዋጠ ከጨለማ ጋር የተላመዱትን የመርከበኞች አይኖቹን ያንከራተተ ዙሪያ ገባውን በመመልከት የጨለማውን ግርዶሽ ሊሰነጥቅ ይሞክር ጀመር። ይህ በእንዲህ እንዳለ ቀዛፊዎቹ መቅዘፋቸውን አቁመው እረፍት ማድረግ ጀመሩ። ኤድመንድ ምንም እንኳን ጥያቄ እንዳያነሳበት የከለከለው ቢሆንም ካጠገቡ የተቀመጠውን ወታደር እንዲህ ሲል ጠየቀው የኔ ወንድም ይቅርታ አድርግልኝና ለህሊና የማይከብድ አንድ ጥያቄ ለመመለስ እንድታዝንልኝ ለምንሃለሁ ይኸውልህ እኔ ንጹህና ታማኝ ዜጋ ነበርኩ ባልታወቀ ደባ በሐሰት ወንጂ ያለው ለመሆኑ የት ነው የምትወስዱኝ እባክህ ይሄንን ብቻ ንገረኝ ለመርከብኝነት ሙያዬ ክብር ስል እድሌን ከማማረር በስተቀር ሚስጥርህን ላለማውጣት ቃል ገባላለሁ። ወታደሩም እንዲህ ሲል መለሰ። አይነ ደምባራ ወይም ከማርሴል ወደብ ወጥተህ የማታውቅ የመንደር አውደል ላይ ካልሆንክ በስተቀር በአሁኑ ጊዜ ወዴት እንደምትሄድ መገመት መቻል ነበረብህ። እስኪ ዙሪያህን ተመልከተው። ኤድመንድ ከተቀመጠበት ተነስቶ ጀልባዋ ወደምትጓዝበት አቅጣጫ ይመለከት ጀመር። እንደ ሰማይ ጠቀስ እንጻ ቀጥ ብሎ ወደ ላይ ይወጣው ጥቁር አለትና ከሱም ጫፍ ላይ የተሰራው በአይን ቀርቶ በስም እንኳን አስከፊነቱ የሚነገርለት ቻቲዮዴፍ የተባለ ወይኒ ቤት ከሩቅ ይታያል። ለብዙ ዘመናት ባስፈሪነቱ የታወቀው ይህ ሲኦል መሰል ወይኒ ቤት እንደታየው ኤድመንድ ወደ እስር ቤት ሳይሆን ወደ መግደያ ስፍራው የሚወሰድ የሞት ቅጣት የተበየነበት ሰው ያህል ቀልቡ ተገፈፈ። አረጉድ አረጉድ
ሲል ጮኸ ኤድመንድ ሳይታወቀው። ቻቲዮዴፍ፣ ለምንድን ነው ወደዛ የምንሄደው? ወታደሮቹ ባንድ ነሳቁ። እዛ እንድታሰር ልትወስዱኝ አትችሉም። ቻቲዮዴፍ እኮ የፖለቲካ ወንጀለኞች እስር ቤት ነው። እኔ ምን አጠፋው? እውነት እዚያ ልታሰር መወሰዴ ነው? ምናልባት ነበር መልሱ። ግን እኮ ቬልቮርት ቃል ገብቶልኛል። እኛ ቬልቮርት ምን ቃል እንደገባልን ብናውቀው ነገር የለም ወንድሜ፣ አለ ወታደሩ። እኛ የምናውቀው ወደ ቻቲዮዴፍ መሄዳችንን ብቻ ነው። ኤድመንድ ራሱን ወደ ባህሩ ሊወረውር ተነስቶ እግሩ መርከቧን እንደለቀቀ አራት ኃይለኛ ክንዶች አፈፍ አድርገው ወደ ነበረበት ሲመልሱት በል እያጓራ ወደቀ። ሰማኸኝ ሆይ? አለ አንድ ወታደር ካርባይን ጠመንጃ ደቅ ነው። ከአሁን በኋላ አንድም እንቅስቃሴ ብታሳይ ግንባርህን በጥይት ለመፍለጥ ገድዳለሁ። አንድም እንቅስቃሴ። ከአጭር ጊዜ በኋላ ጀልባዋ አንድ ነገር ስትነካ ታወቀው። ጉዟቸው ተገባዷል። ከዛ በኋላ በወታደሮቹ ግፊት ከጀልባዋ ወርዶ ወደ መሬት ደረሰ። ከእንግዲህ መታገል ዋጋ የለውም። ከነሱ እኩል መራመድ ቢሳነውም ኃይሉ ስለከዳው እንጂ የመቃወም ፍላጎት ኖሮት አልነበረም። ሰውነቱ ዝሎበት እንደ ሰከረ ሰው ይንገዳገደው ጀመር። እግሩን እያነሳ ሲራመድና አንድ ክፍል ውስጥ ገብቶ በሩ ከጀርባው ሲዘጋ ሁሉ የሚታየው እንደ ህልም ከመሆኑ በስተቀር አይኑ ጥቅጥቅ ባለ ጭጋግ የተጋረደ ያህል ማየት ተስኖት ነበረ። በመጨረሻው ክንዱን የያዙት ሰዎች እንዲቆም አደረጉት። ጠባቂዎቹም የሚያመልጥበት መንገድ እንደሌለው ስለተረዱ ለቀቁት። ከአስር ደቂቃ ቆይታ በኋላ እስረኛውን ይዛችሁ ተከተሉኝ፣ አለ አንድ ድምፅ። ቅደም አለው አንድ ወታደር ከጀርባው እየገፈተረው። ኤድመንድ ትዕዛዙን ተከትሎ ደረጃዎችን ከወረዱ በኋላ ምድር ውስጥ ወዳሉ ክፍሎች ተወስዶ በአንደኛዋ ጠባብ ክፍል ውስጥ እንዲገባ ታዘዘ። ቅንጣት ቀዳዳ ከሌለው የድንጋይ ካብ የተሰራችው ይቺ እምክ እምክ የምትሸት ቤት ማንም የሚደፍራት አትመስልም። በአንድ ቦርጩማ ላይ ተቀምጣ የምትንጨለጨለው ኩራዝ የክፍሉን ከባድነትና አስፈሪነት በመጠኑ ያቀለለችው ከመሆኑም በላይ ኤድመንድ እጅግ የቆሸሸ ልብስ የለበሰውንና ሞኛ ሞኝ ፊት ያለውን የወይን ቤት ዘበኛ እንዲያይ እረዳችሁ። ለዛሬ ለሪት እዚህ ታድራለ፣ አለ ዘበኛው። ለሊቱ በመግፋቱ አስተዳዳሪ ተኝተዋል። ምናልባት ነገ ስላንተ የተጻፈውን መመሪያ ካነበበ በኋላ ሌላ ክፍል እንዲሰጥ ያደርግ ይሆናል። ይኸውልህ ዳቦ ኩባያው ላይ ውሃለልህ። እዚያ ጥግ አካባቢ ደግሞ ለመኝታ ጥቂት ገለባ ብጤ አይጠፋም። ለአንድ እስረኛ የሚያስፈልጉ ነገሮች ተሟልተውልሃል። ደህና ደር። እስረኛው አንድ ቃል እንኳን ለመመለስ ጊዜ ሳይሰጠው ዘበኛው ኩራዟን አንስቶ ከክፍል ወጣና በሩን ዘግቶ በውጭ ቆለፈበት። ኤድመንድ
تكتك كالو جل معقار تفعدت زمن يو تملسو يمتعو قوك أدو يمجمرعو ينقات برهان مفتك سيجمر نبر زمن يو إدمند كنبربت كفلن دي قوي تزهز تقبلوال إدمند هالتنقس حقس بمسمار يچنك كروتي مسل ما تاندق باك قوم بالسفر علي ساين كساك اسنبر لهيتو معنقو بزيم يتنسى لافتان كون انقل فالزو ربت زبنياو ود ادمند تقال ادمند كن يميايو هاي مسل جرباو لاي چب ادرقو ادمند زور بلو راسون بفتنت عنك عنك انقل فالسنيا سيل تأيك أسبنيا انينجا عرابهم من او قالو من مياسول بنو قرالو السداداريو مانا قاقر فلقالو اي امقوانا اي تشالو اي لمن مكنياتهم يوين بيس ودم سرنجوش اندانا تطياق اندانا سيكالك لالله ترى من دن يتفكدو ما اكفل كشالك او يتشال امكف اكفل وطابلة ودي ودع من قساقس اندان دم اطاف مانبب مانبب مونة من قساقس الفلقم مقوم بيهون لاني متفار اللم يم فلقو عندنا قرب اتشانو هستده داريون من نقاقر سمع على زبنيو اندي بما ايشان نقر متاقوار راكونا بولا سامتوس بابدون توقو اندزانو اندي تادياس ابدس مجمرون دي يالنوكو لمسالة ديك بلوست تاسروي نبران دكيس نبرا غناس يمرو بنتا كتلقفا ለአስተዳዳሪ ወንድ ቢሎን ፍራንክ እንደሚሰጥ ሲቀባጀር ሰነበተና ወደ አው ለየለታ እንዴ ለየለት ማለት ጦሎባ ክብሉስት ከተቱታ የኔ ወንድም አለ ኤድመንድ እኔ ቄስም እብድም አይደለሁ 1 ሚሊዮን ፍራንክ ሰጣለሁ ብዬ አልዋሽም ግን ወደ ማርሴል ስትሄድ مرسيدس ለተባለች ልጃገረ ደብዳቤ ብታደርስልኝ 300 ፍራንክ ሰጣለሁ ደብዳቤም ባይሆን 2-3 መስመር መልእክት ብቻ ወራ 3 መስመር መልእክት ሰማላለስ ቢያዝ ጠይቅበታለሁ ጌታ ኮስራ መታገዳለሁ ኮንዲ እዚህ ስፍራ ምግቡን ሳትቆጥር ወር አንድ ሺህ ፍራንክ መዛቅ የምችል ዲታቆ ነኝ ገና ደገና 300 ፍራንክ እገኛለሁ ብዬ አንድ ሺህ ፍራንክ አሳቀቀኝ ስማኝ እንግዲያው ለመርሴዴስ ደብዳቤ ማድረሱን እምቢ ካልክ ወይም ቢያንስ እዚህ መሆኔን እንድታውቅ ባታደርግ አንድ ቀን እንደለመድከው እኔ ክፍል ሱክ ሱክ ስትል በሩ ስር ተደብቄ በዚህ ቦርጩም አናትህን ከሁለት ባልከፍለው እንዴ እስከዚህ ማታ እንዴት እስከዚህ ተደርሷል በማለት ዘበኛው ወደ ኋላ ፈንጠር ብሎ ራሱን ለመከላከል አዘጋጀ ቀሱም እንዴ ነበር የጀመረ ወንድም ያው አንተ በሶስት ቀን ውስጥ እንደሱ ይልሃል ያቲ ወዲያ ውስጥ ቀለማ ቤቶች በኖራቸው እንዴስ ገላግሎናል መሰለ ኤድመንድ ወርጩማውን ብድግ አደረገ ምን ቸገረኝ ምን ቸገረኝ እንደፈለክ አለ ዘበኛው እንዴ ካሁኑ ጨርቅን ከፍ ከፍ ማድረግ ከጀመርክ አስተዳዳሪው እናገራሉ እንዴ ጥሩ አለ ኤድመንድ ከዚያም ወርጩማውን ወለሉ ላይ መልሶ ካስቀመጠ በኋላ እሱም ተቀምጦ አንገቱን ደፋ በማድረግ አይኖቹን ያጉረጠረጠ ያበደ ለመምሰል ሞከረ አስተዳዳሪው መጥቶ እንዲያነጋግረው
የሚያደርገው ጥረት ነበር። ዘመኛው በርግጎ ከወጣ በኋላ በቅስበት አራት ወታደሮችና አንድ አስር አለቃ አስከትሎ ተመለሰ። በአስተዳዳሪው ትዕዛዝ መሰረት አለ ዘመኛው፣ ይህንን እስረኛ ምድር ቤቱ ወዳለው ክፍል ልጃችሁን ልኝውረዱ። ወደ ጨለማው ቤቱ ሲል ጠየቀ አስር አለቃ። አዎ፣ እብዶች የሚታሰሩት ከእብዶች ጋር ነው። ነገር ገነተረ። አራቱ ወታደሮች ኤድመንድን አፈፍ አድርገው ያዙት። ኤድመንድ ተስፋ በቆረጠ ሁኔታ ወታደሮቹን ያለ ተቃውሞ ተከትሎ ወረደ። በመሬቱ ውስጥ 15 ደረጃዎች እንደወረደ የአንድ ክፍል በር ተከፍቶለት ሲገባ ስምንተኛ ፓሪስ ከተማ በሚገኘው ቤተ መንግስታቸው በተለይ በትንሽዋ የጥናት ክፍላቸው ውስጥ እንግዲህም በማትለያቸውና አሁንም ከስደት ወደ ስልጣን ሲመለሱ ይዟት በመጡት ወንበራቸው ላይ ተቀምጠው አንድ እድሜው በግምት 50 ዓመት የሚሆን ግማሽ ጸጉሩን ሽበት የወረሰው ሰው የሚያደርግላቸው ንግግር በግማሽ ልብ ያዳምጣሉ። ከንግግሩ ጠቃሚውን ነጥብም በማስታወሻቸው ላይ ለማስፈር ይሞክራሉ። ምን ነበር ያልከኝ? አሉ ንጉሱ። እስቲ አጠር አድርገህ ንገረኝ። ከወደ ደቡብ አደገኛ መብረቅ በማጉረም ላይ መሆኑን በመስማቴ በጣም ተጨንቄያለሁ ነው የምለው ጃንሆይ። የለም መስፍን የለም፣ የተሳሳተ መረጃ ሳትቀበል አልቀረህም። በስተ ደቡብ ያለው የአየር ሁኔታ መልካም መሆኑን አውቃለሁ። ንጉሱና እንግዳቸው የሚናገሩት ቁም ነገር ቢሆንም ቃላት አጣጣላቸው ግን እንደ ቀልድ ነበር። ግርማዊነቱ የፈረንሳይ ህዝብን መልካም አመለካከት ማጤኑ ተገቢ ሊሆን ይችላል። ነገር ግን እኔማ አንድ የጣረ ሞት ሙከራ ሳይከጀልብን እንደማይቀር መፍራቴ ስህተት ነው አልልም። ለመሆኑ በማን ላይ ነው ሙከራው የሚከጀለው? በአምባገነኑ ናፖሊዮን ወይም በጀሌዎቹ? አሉ ንጉሱ በታከተ ሁኔታ። ባዶ ጭንቅላት ስራ አስፈታኝ እኮ። የእርሶ ችላ ማለት ደግሞ እኔን ሰላም አሳጣኝ ጃንሆይ። የኔ ፍርሃት የመነጨው ከሜዳ ወይንም ከተራሩ ባልታ ሳይሆን ግርማዊነታቸውን ታላቅ አደጋ ሰጋቸዋል በማለት ከጥቂት ጊዜ በፊት ከማርሴል የደረሰ ታማኝና ጨዋ ሰው ከነገረኝ ጥቆማ ነው። በዚህ ምክንያት ነው ተጣድፌ የመጣሁት ጌታዬ። መሲ ቬልቮርትን ቢያነጋግሩት እጅግ በጣም ጠቃሚ ይመስለኛል። ቬልቮርት ሲሉ ንጉሱ ስሙን ጫና አድርገው ደገሙት። ከጥቂት ጊዜ በፊት ከማርሴል መጣ የምትለኝ ሰው ቬልቮርት ነው? ለምን ስሙን ቀደም ብለህ አልነገርከኝም? ክቡርነቱ ስሙን የሚያውቁት ስላልመሰለኝ ነው። እንዴት ሆኖ? ቬልቮርት ጠንቃቃ፣ የተከበረ፣ ጨዋና ከሁሉም በላይ ተፍጨርጫሪ ሰው ነው። በዚያ ላይ አባቱን አጣርቼ አውቀዋለሁ። አባቱን? አዎ፣ ኖርቴልን በደንብ አውቀዋለሁ። ኖርቴል? የናፖሊዮን ጀሌ ቬልቮርት የኖርቴል ልጅ ነው እንዴ? አዎ፣ ልክ ነህ። እና ግርማዊነቱ
ይሄን ጉድ ያወቀ የጣላቱ ወልጅ የርሶን መንግስት ያገለግላ እንዴ? የነው ወዳጅ እንዴ ሳይገባህም ቬልቮርት ፍጨርጫሪ ሰው ነው እኮ ነው ማለት ምኞቱን የሚያሳካለት ሆነ ወላጅ አባቱን ጨምሮ ማንኛውንም ነገር መስዋዕት ያደርጋል። ታዲያ ባቀርበው ይሻላል አጃን ወይ? አዎ አዎ አሁኑኑ መስፍኑ በፍጥነት ከክፍሉ ወጥቶ አጣቀቆየ በኋላ ከቬልቮርት ጋር ተመለሰ። ግባ ግባ ቬልቮርት ግባ ወዲህ ቀረብ በል አሉ ንጉሱ። ቬልቮርት ለጥ ብሎ እጅ ከነሳ በኋላ እጆቹን እንዳጣመረ ወደፊት ቀረብ ብሎ የሚቀርብለትን ጥያቄ ይጠባበቅ ጀመር። ቬልቮርት አሉ ሉዊስ 18ኛ የምታስረዳን አሳሳቢ ጉዳይ እንዳለ መስፍኑ የነገረኝ ነገር እውነት ነው? መስፍኑ ትክክል ናቸው ግርማይ ጃንሆይ። ወደ ፓሪስ ገስግሼ ለመምጣት ያስገደደኝ በስራ ገበታዬ ላይ በማደርገው የሌት ተቀን መውጣት መውረድ አማካኝነት በግርማዊነቱ መንግስት ላይ ጅጋስኪ የሆነ ሴራ እየተጠነሰሰ መሆኑን በተጨባጭ ስለደረስኩበት ይህንኑ ለማስረዳት በመፈለጌ ነው። እንግዲህ አምባገነኑ 3 መርከቦችን በታጠቁ ወታደሮች ያደረጀ ሲሆን እንዲያውም እስካሁን ከኤልባ ደሴት ሳይንቀሳቀስ አይቀርም። ቤት እንደሚሄድ ባይታወቅም አቅጣጫው ግን ወደ ኢጣሊያ ወደቦች ወይንም ወደ ፈረንሳይ እንዳተኮረ አጠያቂ አይደለም። አምባገነኑ በፈረንሳይ ምድርም ሆነ በኢጣሊያ ክልል ጀሌዎቹን ማስፈሩን ግርማዊነቱ እንደሚያውቁት አልጠራጠርም። አውቃለሁ አሉ ንጉሱ በቬልቮርት ገለጻ ሰውነታቸው ግሎ። እሺ እስቲ ቀጥል እስኪ። ለመሆኑ መረጃዎቹን ከየት አገኘህ? መረጃዎቹን ያገኘኋቸው ለረጅም ጊዜ በጥርጣሬ ስከታተለው ከነበረና ልክ ወደ ፓሪስ ከመምጣቴ በፊት በቁጥጥር ስር እንዲውል ካደረኩት አንድ አመፀኛ ግለሰብ ነው። ይህ ከበፊት የአምባገነኑ ደጋፊና አገልጋይ የሆኑ የቆየ የአንዲት መርከብ ሰራተኛ ወደ ኤልባ ደሴት በድብቅ ሄዶ ነበር እና ኤልባ የሚገኝ ማርሻልም ይህንን ሰው ለአንድ ፓሪስ የሚገኝ ጀሌ መልእክት እንዲያደርስ በቃል መልእክት የነገረው ሲሆን ፓሪስ የሚገኘው ጀሌ ስም ሊነግረኝ ግን ፈቃደኛ አልሆነም አልፈቀደም። ይሁን እንጂ መልእክቱ የፓሪሱን ጀሌ አምባገነኑን ባጭር ጊዜ ወደ ፓሪስ እንዲመለስ ሌሎች ተከታዮቹ ዝግጅት እንዲያደርጉ ማስተባበር እንዲጀምር የሚያዝ መሆኑን ተረድቻለሁ። ታዲያ ይሄ የሰዶም መልእክተኛ ሁኔታ አለ ሲሉ ጠየቁ ንጉሱ። እስር ቤት ይገኛል ጌታዬ። በዚህ ጊዜ የፖሊስ ሰራዊት ጠቅላይ አዛዡ ይገባል። ጠቅላይ አዛዡ ፊቱ በርበሬ ከመምሰሉም በላይ ሰውነቱ እንደሚንቀጠቀጥ ያስታውቃል። አይኖቹም በፍርሃት ይጉረጠረጣሉ። ምን ሆነሃል ጠቅላይ አዛዥ? ክንፉን የተመታ ሙራ መስለሃል? ቬልቮርት አሁን ስለሚናገረው ነገር የምታውቀው ምስጢር አለ በማለት ንጉሱ ወንበራቸውን ወደ ኋላ ገፋ አድርገው ባረቁበት። ጃንሆይ አለ አዛዡ እየተንቀጠቀጠ። ተናገር። ጠቅላይ አዛዡ እየተንደረደረ ሄዶ ንጉሱ ጫማ ስር ተደፋ። በጣም የሚያሸብር አደጋ ያንዣብባል ጃንሆይ። የካቲት 28 ቀን ናፖሊዮን ከኤልባ ደሴት ተነስቶ መጋቢት 1 ቀን ፈረንሳይ ውስጥ ወደዚህ በመገስገስ ላይ ነው። የተንቀሳቀሰው በአንቴፕስ በኩል ነው።
የናፖሊዮን መጋቢ ታንቀን በአንቴፕስ በኩል ማለትም ከፓሪስ 250 ኪሎ ሜትር ርቀት ላይ ተነሱ። ወደ ሲስ ያመራ አንተ ያወቀው ገና ዛሬ መጋቢ 3 ቀን ነው። አይደለም አይደረግም። መረጃው የተሳሳተ መሆን አለበት ወይም አብዳል። አረጃን ወይ ነገሩ ስርግጥ ነው። ሉዊስ 18ኛ ውስጥ ውስጡን በንዴት ደበኑ። ወደፊት ሊራመዱ ሞክረው ተመልሰው ቆም አሉና የፈረንሳይን አፈረገጠ ሲሉ ባይል ቃል ተናገሩ። ናፖሊዮን ፈረንሳይን ክልል ውስጥ ገባል። ግን እኛ አስተኝተን ነበር። ብቻ ማን ያውቃል ከመካከላችን አንዳንዶች በሚስጥር እንደሳቸው አለ ሰው በክደል ሊጠረጠር አይገባም። በርግጡላችንም ታወረ ነበር። እሳቸውም እንደኛ ሳይታወሩ አልቀረም። ግን በማለት ቬልቮርት ንግግሩን ጀመረ። ይቅርታ ያድርጉልኝ ጌታዬ፣ ትልቅ ይቅርታ ጠይቃለሁ። በራሴ የግል ፍላጎት ይህንን ሁሉ በቅንነት በማድረጌ ይቅርታ ይደረግልኝ። የለም የለም፣ ወደ ኋላ ሳትል በቅድሙ ወኔ ሁሉንም ንገረን። የአደጋውን መቃረብ ያስጠነቀከን ቁርጠኛ ወገናችን አንተ ነህ። እንዴት እንደምንፈታው ማስተያየት ይረዳናል አሉ ንጉሡ። ጃንሆይ አለ ቬልቮርት ለቀረበለት ምስጋና ለጥ ብሎ እጅ ከነሳ በኋላ፣ በደቡብ በኩል ህዝቡ በናፖሊዮን ላይ እጅግ ከፍተኛ ጥላቻ አለው። ስለዚህ እዛ አካባቢ ያለውን ህዝብ በሱ ላይ ማስነሳት አስቸጋሪ አይደለም። እሱ እዛ ቆሙ ቢጠብቅ ሳይሆን እየገሰገሰ መሆኑ እንጂ ሐሳቡ እንኳን አልከፋ አለ የፖሊስ አዛዡ። ደሞ አፍርም አሉ ንጉሡ ቀበል አድርገው። እየገሰገሰ ነው ስትል ወደ ፓሪስ እያመራ ነው ለማለት ፈልገ ነው? የፖሊስ አዛዡ አውንታ በሚመስል ሁኔታ በፍርሃት አንገቱን ደፍቶ ዝም አለ። እንግዲያውስ አሉ ንጉሡ፣ ከአሁኑ ደቂቃ ጀምሮ አንተ አታስፈልገኝም። ከዚህ ክፍል ውጣልኝ። ከእንግዲህ መደረግ ያለበትን ሁሉ የጦር ሚኒስትሩን የሚመለከት ይሆናል። መሲ ቬልቮርት፣ ለእኛ ደህንነት ስትል በተጓዝከው ረጅም ጉዞ ሳትደክም አልቀረህም። ሂድና አረፍ በል እባክህ። አባት ቤት ረፍት ማድረግ ትችላለህ አይደለ? ቬልቮርት አናቱን በዱላ የመቱት መሰለው። የለም ጌታዬ አለ። ሆቴል ውስጥ አርፋለሁ። ግድ የለም። አዎ ልክነ አሉ ንጉሡ ፈገግ ብለው። ከኖርቴር ጋር እንደማትግባቡ ረስቼዋለሁ። ከወላጅ አባት ጋር እስክትታረቅ ድረስ ለዘውዳችን ላለ ቅን አመለካከትና ላበረከትከው ግልጋሎት ውለታህን መክፈል ይኖርብናል። ጌታዬ ግርማዊነቱ ከአሁን በፊት ያደረገልኝ ታላቅ ደግነት ከምመኘው ነገር ሁሉ የሚልቅና ሕይወቴን ሲያለመልም የሚኖር በመሆኑ ሌላ የምጠይቀው ውለታ አይኖርም። ያለፈውን ትሆን በቀላሉ የምረሳ ሰው አይደለም። ለጊዜው ግን ይኸውልህ ና ንጉሡ ራሳቸው አልፎ አልፎ የሚያደርጉትን የጦር ሜዳ የክብር ሜዳሊያ አውልቀው ሰጡት። የቬልቮርት አይኖች በኩራትና በደስታ እንባ ተሞሉ። ሜዳሊያውን በሁለት እጁ በጥንቃቄ እንደያዘ ሳሙ። በል ሂድ አሉ ንጉሡ። ንጉሡ ሁሉንም ነገር አስታውሶ አይዘልቀውምና በራሳ እንኳን መልሼ እንዳስታውስ ያለምንም ፍርሃት እንዳታሳስበኝ። እንጀራህን አመሰልክ ቬልቮርት፣ የድል መቃናት አሁን ገና ተረጋገጠ አለው። የፖሊስ አዛዡ ከቬልቮርት ጋር ሆነው ከቤተ መንግሥት እንደወጡ
ምን ያህል ጊዜ ፈጅሁን ሲል ቤልቮርት በልቡ ራሱን ጠየቀ። ነገሮች እየተደራረቡ ተከሰቱ። ናፖሊዮን ከኤልባድ ሴት ወደ ፓሪስ ያደረገውን የማይታመንና ታምረኛ ጉዞ ታሪክ የሚያውቀው ነው። ንጉስ ሉዊስ 18ኛ ናፖሊዮንን ጥቃት ለመከላከል ያደረጉት ጥረት ፋይዳ አልነበረው። መልሶ በመቋቋም ላይ የነበረው ንጉሳዊ አገዛዝ ገና መሰረቱን በማጠናከር ካስማውን ቸክሎ ሚዛኑን አስተካክሎ መቆም ሳይጀምር ኃይሉ የናፖሊዮን ክንድ እንደገና ደቆሰው። በዚህም የተነሳ ቤልቮርት ከንጉሱ የተበቀውን ውለታ ሳይቀበል ቀረ። ያተረፈው ነገር ቢኖር የንጉሱ ምስጋና ብቻ ሲሆን እሱም ቢሆን ለህይወቱ አደገኛ ከመሆን ሌላ ጥቅም አላስገኘለትም። እንዳውም ናፖሊዮን ቤልፎርትን ከስልጣን አውርዶ በቅጣት ሊያስቀምጠው የከጀለ ሲሆን ከዚህ መዓት ሊያመልጥ የቻለው በናፖሊዮን ፍርድ ቤት ታላቅ ተደማጭነት ባለው አባቱ በኖርቴር ጥብቅና ነበር። ቤልፎርት የረዳት አቃቢ ህግ ስልጣኑን ከመነጠቅ ዳነ። ጋብቻው ግን አማቾቹ ሌላ የደስታ ዘመን እስኪመጣላቸው ተላለፈ። ናፖሊዮን በስልጣኑ የሚቆይ ከሆነ ቤልቮርት ሌላ ሚስት ለማጨት አይኑ ናሽ። በሌላ በኩል ግን ንጉሱ ሉዊስ 18ኛ እንደገና አልጋቸውን ከያዙ የቀድሞ ወላጆቿ በቤተ መንግስት ዘንድ ከፍተኛ ቦታ የሚሰጣቸው ሰዎች ልጅ ሬኒ የሚስትነቱን ስፍራ ትይዛለች። ኤድመንድ ግን እስረኛ እንደሆነ ቀረ። መሬት ውስጥ በሚገኘው የጨለማ ክፍል እንደታጎረ የተረሳው ኤድመንድ ስለ ሉዊስ 18ኛ ከስልጣን መውረድም ሆነ ስለ ሌላ ሁኔታ የሚያውቀው ነገር አልነበረም። በዚህ 100 ቀናት ተብሎ በሚታወቀው የናፖሊዮን ሁለተኛ ዘመነ መንግስት ወቅት የፋራውን ባለንብረት ሞራል ወደ ቬልቮርት እየተመላለሰ ኤድመንድ እንዲፈታ መጠየቁን አላቋረጠም። ቬልቮርት ግን በተስፋ ብቻ ሞራልን ሸንግሎ ከመስደድ በስተቀር የወጣቱን እስረኛ መፈታት ሊያስበውም አልፈለገም። ከዛም ሉዊስ 18ኛ ለሁለተኛ ጊዜ ናፖሊዮንን አስወግደው ወደ ዙፋናቸው ተመለሱ። ከዚህ ጊዜ በኋላ ሞራል ቤልቮርትን ለመጠየቅ መመላለሱን አቋረጠ። ለወጣት ጓደኛው የሚቻለውን ሁሉ ደከመ። በሉዊስ 18ኛ ዘመነ መንግሥት ስር የኤድመንድን መፈታት መጠየቅ ግን በአንገት ላይ እባብ እንደ መጠምጠም ይቆጠር ነበር። ሉዊስ 18ኛ እንደገና ወደ ስልጣናቸው እንደተመለሱ ቤልቮርት በወቅቱ ክፍት የነበረውን የዋና አቃቢ ሕግነት ስልጣን ጠይቆ ተሰጠው። ከሁለት ሳምንታት በኋላም አባቷ በፍርድ ቤት ከመቼውም የበለጠ ከፍተኛ ስፍራ የተሰጣቸውን ወይዘሪት ሬኒን አገባ። ናፖሊዮን ወደ ስልጣን በተመለሰባቸው ጥቂት ቀናት ውስጥ ዳንግላር በፍርሃት ሲጨነቅ ነበር የኖረው። ኤድመንድ በማንኛውም ጊዜ ከስር ሊፈታ እንደሚችልና የደረሰበትን በደል ሁሉ ያለ ርኅራኄ እንደሚበቀለው ይሰጋ ነበር። በዚህም የተነሳ ፋራኦን ላይ የነበረውን የሂሳብና የግምጃ ቤት ሹመትነት ቦታ ለሞራል አስረክቦ ለአንድ የስፓኝ ነጋዴ ለማገልገል ተቀጠረ። የስፓኙ ነጋዴ ዳንግላርን ለሥራ ወደ ስፓኝ ዋና ከተማ ወደ ማድሪድ ስለወሰደው የዳንግላር አድራሻ ተሰወረ። ፈርናንድም
بزوم مياس جنك او نگر هلبنم ادمند دراشو طفتو لتال السوم يمي فلقوي هننو سيهون ادمند من اند درسبت لماوك دن تالبرو يبن دين دال نقصو يكتت تريبا ماقرباتشو مساريا يالو هلو لزم چاسين كساكس فرناندم باگري متانونا السو بلي اللبت تقناك عنيو ادمند كسر تفتو منيوتون بعدون دادرقو إيه تجنكا مرسيدسن كوال اوتتو ودتور كمبار زمتا لمرسيدس يالو فكر بازنو عمونا بجنكتوا وقت السون يمي السما خوازننا جنكت لفلاقو طعم موالات يمي عدرقو مواتت بمرسيدس لبوزت مسرز عجو نارا قواردو مرسيدس وتروم بفرناند وندمنت ست مكايا نورج سيد نبرج اون دمو لبوزت عند ليلة نقر مسمت جمرة ولتا ينني ترداو فرناند ودزمجها سيد ادمند كال تملس بستكر مرسيدس عندكن يسون دمتون تصفى يادرق نبرة مرسيدس بيتشوان قرج يعلم تاكت بكاتالانوج من درس التزوهور عندهن دقزي هاي لنياوس عاي وردبات تاتنك أساكس تقترها ستول للاقزي دمو كبارو دار الشابة مكامت مشوان يمي استقابا يمي مسلاتن يوها إنك سكاسي يا دمتج تسفا يللون جل ما هيوت كمقفاتي لك باروست مسمت انست من بمبا إيتات أبج تسالف عليك باروست اندات قبا يمي عقدات يمنو فلاغوتو ويم يوني مدفات عن البرم راسوان كمدفات يمي ملسات ياي مانوتو هلق نبر ناپوليون منگست سيگرسس ي ادمند ابات ينبراچو يمچرشا تسفا تمواتت كرجاچو كتلايو كامست ورات بوحالا مرسيدسن كند اندتدگفو يمچرشو انتم فاشاچون وطهو يزلالم انقلفاچون تنو دقبراچو سنسرعتنا بهمماتشو وقت يقبوتن ادا كفلو يسلامن قلفي استنياتشو مورال نبر اينن مادرق راسو راسن كمقدل يمايتنا النس وني نبر بنابوليون دقافينت يتونة جلن سرنيان عبات مردات يون جلو تبابارين دمون يقوتار نبرنا አሌክሳንደር ዱማ ተርጓሚ ተሾመ ዳምጠው ተራኪዎች ሽመልስ አበራ ጆሮና ማዓዛ ኮናፈር አሳታሚ አበጀ ጎሹ እፎይታ